ሰብስክራይብ እና ላይክ በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ማቆም ያለባችሁ 5 ነገሮች። አንደኛ፣ ከመጠን በላይ ማሰብ። ከመጠን በላይ ማሰብ አዳዲስ ችግሮችን የመፍጠሪያ ጥበብ ነው። በስተመጨረሻ ያጠፋችኋል። በዙሪያችሁ ያሉትን ነገሮች ያወሳስባችኋል፣ ያስጨንቃችኋል። ሁሉንም ነገሮች ቀድሞ ከነበሩበት በባሰ መልኩ ያበላሻችኋል። አንዳንዴ ማድረግ ያለባችሁ የተሻለ ነገር ምንም አለማድረግ ነው። ከመጠን በላይ ማሰብ ከመጠን በላይ መጨነቅ ነው። ሁሉንም ነገር በቁጥጥራችሁ ስር ማድረግ አትችሉም። በቃ ከመጠን ያለፈ ሐሳባችሁን ግቱት። ከመጠን ያለፈ ሐሳብ ደስታ እንዳይኖራችሁና በምንም እንዳትረጉ የሚያደርጋችሁ ትልቁ ምክንያት ነው። ስለዚህ ተውት። ሁለተኛ፣ ለውጥን ፍራቻ። እናንተ በህይወታችሁ እንዲሆን የምትፈልጉት ለውጥ ወይም ደግሞ በህይወታችሁ የሚሆነው ለውጥ አስፈሪ ሊሆን ይችላል። ግን ወደፊት ለመሄድ ለውጥን ልናሰርጸው ይገባል። ከለውጥ ጋር እንዴት መግባባት እንደምንችል በመማር እንዴት ልንቆጣጠረው እንደምንችል መገንዘብ እንችላለን። ሶስተኛ፣ ባለፈው ጊዜ ውስጥ መኖር። ስለ ባለፈው ዘመን በማሰብና በመኖር መካከል ልዩነት አለ። በባለፈው ጊዜያችን ውስጥ ስንኖር ስለተፈጠረው ነገር እናውቃለን። ምንም የሚያስደንቅ ነገር የለውም። ያለፈው ጊዜ በጣም መልካም ከነበረ ወደ ኋላ በማሰብ ትኖሩታላችሁ። ምክንያቱም ይህን ማድረጋችሁ ደስ የሚል ስሜትን ይፈጥርላችኋል። ባለፈው ነገር መኖር መልካም አይደለም። ምክንያቱም ዛሬም በደስታ እንዳትኖሩ ከተሰጣችሁ መልካም አጋጣሚ ያጎርላችኋል። አራተኛ፣ ራሳችሁን ዝቅ ማድረግ። ራሳችሁን ከሌላው ጋር በማነጻጸር ራሳችሁን አትኮንኑ። እናንተ በእናንተነታችሁ በራሳችሁ መንገድ የተለያችሁ ናችሁ። በዚህ ዓለም እያንዳንዳችሁ ልዩ ናችሁ። ከሌላው የተለያችሁ በመሆናችሁ ደስ ይበላችሁ። ስለዚህ ራሳችሁን ዝቅ ማድረግ አቁሙና ራሳችሁን ከፍ ከፍ አድርጉ። አምስተኛ፣ ሁሉንም ለማስደሰት መሞከር። ሁሉንም ለማስደሰት ብላችሁ በሕይወት ውጣ ውረድ ውስጥ አትድከሙ። ነገር ግን ሁሉንም ሰው ለማስደሰት መሞከሩን ከቀጠላችሁ ደስታን የምታጡት እናንተው ትሆናላችሁ። ምንም ያህል በሙሉ አቅማችሁ ሌሎችን ለማስደሰት መሞከራችሁን ብትቀጥሉ እንኳ ሊሳካላችሁ አይችልም። ልባችሁን ተከተሉ፣ የተሻሉ ቀናቶችንም ፍጠሩ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ ሰብስክራይብ እና የደውል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸርን ሰንብት።